እድሜያቸው ከሀያ እስከ አርባ ዘጠኝ ወይም ደግሞ ከሀያ ዘጠኝ እስከ አርባ ዘጠኝ የሚሆኑ በሴቶች እድሜ ክልል ላይ እስከ 25% የሚሆኑ ሴቶችን የሚያጠቃ ሲሆን ሴቶች አትሊስት በህይወት ዘመናቸው አንድ ጊዜ እንኳን በዚህ በሽታ እንደሚጠቁ ጥናቶች ያሳያሉ ማለት ነው። ብዙ አይነት ምልክቶች ሊኖሩት ይችላሉ፣ ግን በዋናነት ብልት አካባቢ ማሳከክ ሊሆን ይችላል። ውጫዊውን የብልት አካባቢ የማሳከክ ስሜት ሊኖር ይችላል። የማቃጠል ስሜት፣ ሽንት ሲሸኑ ማቃጠል፣ ወይም ደግሞ በግብረ ስጋ ግንኙነት ጊዜ የህመም ስሜት መሰማት፣ አንዳንድ ጊዜ ደግሞ ከብልት የሚወጣ ፈሳሽ መኖር፣ በሐኪም የማይታዘዙ ኢንፌክሽን ሳይኖረን ዝም ብለን የምንወስዳቸው መድኃኒት ራሱ ለዚህ በሽታ ያጋልጠናል ማለት ነው። ህክምና አለው ወይ? አዎ ህክምና አለው በእርግጠኝነት። ሰላም ጤና ይስጥልን ውድ የሐኪሙ ቤተሰቦች፣ እንዴት ቆይታችኋል? በየሳምንቱ ወደ እናንተ የሚደርሰው ስለ ጤናችን የምንወያይበት፣ የምንማማርበት፣ የምንጫወትበት ልዩ ፕሮግራም እነሆ ዛሬ ቀኑን ጠብቆ ወደ እናንተ እየደረሰ ይገኛል። በዛሬ ርዕሰ ጉዳያችን እንግዲህ ስለ ቮልቮ ቫጂናል ካንዲዳሲስ ወይም ደግሞ በሴቶች ብልት ላይ የሚታይ መመረዝ ይባላል፣ በፈንገስ የሚመጣ በሽታ ነው። ስለሱ ጠለቅ ባለ መልኩ እናያለን። ህክምናው ምንድን ነው? ምን ይመስላል? ምልክቶቹ ምንድን ናቸው? ተጋላጭ የሚያደርጉት ነገሮች ምንድን ናቸው? የሚሉትን ነገሮች አብረን የምንከታተል ይሆናል። እኔ ዶክተር አይለሉ እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ቆያለሁኝ። እስከ ፕሮግራሙ ፍጻሜ አብራችሁ እንድትሆኑ ጋብዛችኋለሁ። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ለቻናሉ አዲስ የሆናችሁ ሰብስክራይብ እንድታደርጉ እንዲሁም ደግሞ ቤተሰብ እንድትሆኑ ጋብዛችኋለሁ። በዛሬው ርዕሰ ጉዳያችን ላይ የምናተኩርበት ርዕስ ቮልቮ ቫጂናል ካንዲዳሲስ ይባላል በእንግሊዝኛ መጠሪያው። ወደኛ ደግሞ ስንተረጉመው በሴቶች ብልት የሚታይ መመረዝ የሚለውን ስያሜ ይይዛል ማለት ነው። እንግዲህ የተለያዩ ስሞች ሊኖሩት ይችላሉ። ፈንገስ ኢንፌክሽን ወይም ደግሞ ቀለል ያለ የፈንገስ ኢንፌክሽንም ሊባል ይችላል። እንዲሁም ደግሞ የተለያዩ ስሞች ሊኖሩት ይችላሉ። ግን ለዛሬ ቮልቮ ቫጂናል ካንዲዳሲስን በሴቶች ብልት የሚታይ መመረዝ በሚለው እንይዘው እና ስለሱ ዛሬ ጠለቅ ባለ መልኩ እንወያያለን፣ እንማማራለን ማለት ነው። ቮልቮ ቫጂናል ካንዲዳሲስ ወይም ደግሞ በሴቶች ብልት የሚታይ መመረዝ በአብዛኛው ይሄ እንግዲህ በጣም ኮመን የሆነ ነው። በጣም ደግሞ አሳሳቢም ደረጃ ባይባልም ነገር ግን ያን ያህል ወደ ከፋ ነገር የማያደርስ ሆኖ እድሜያቸው ከ20 እስከ 49 ወይም ደግሞ ከ29 እስከ 49 የሚሆኑ በሴቶች እድሜ ክልል ላይ እስከ 25% የሚሆኑ ሴቶችን የሚያጠቃ ሲሆን እንዲሁም ደግሞ በአጠቃላይ ስንመለከተው ሴቶች አትሊስት በህይወት ዘመናቸው አንድ ጊዜ እንኳን በዚህ በሽታ እንደሚጠቁ ጥናቶች ያሳያሉ ማለት ነው። ምን ያህል ዋና በሽታ እንደሆነ መመልከት እንችላለን ማለት ነው። ስለዚህ ሴቶች አትሊስት በህይወት ዘመናቸው አንድ ጊዜ በዚህ በሽታ ይጠቃሉ ማለት ነው። ይህን የቮልቮ ቫጂናል ካንዲዳሲስን ስንመለከት የአባላዘር በሽታ ከሚባሉት በሽታዎች ውስጥ አይመደብም። የአባላዘር በሽታ የምንለው ምን አይነት የትኞቹ ናቸው? በግብረ ስጋ ግንኙነት የሚተላለፉ በሽታዎች ናቸው። ከነዛ ውስጥ ለምሳሌ ኤች አይቪ መጥቀስ እንችላለን። ሲፊሊስ የምንለው ጨብጥ ቂጤኝ ምናምን የምንላቸው እነዚህ በሽታዎች አባላዘር በሽታ ተብሎ ይመደባሉ። ነገር ግን ይሄ የሴቶች ብልት መመረዝ ወይም ደግሞ ይሄ ካንዲዳሲስ የምንለው የአባላዘር በሽታ አይደለም ማለት ነው። ብዙ ጊዜ እንግዲህ በሴቶች ብልት ውስጥ እንደ ኖርማል ሆነ ወይም ደግሞ እንደ ጤነኛ ይስት እና ባክቴሪያ የሚባሉ እነዚህ ሁለት ተዋሲያን እንደ ኖርማል ፍሎራ ወይም ደግሞ በሰውነታችን ውስጥ በሽታን ለመከላከል የውጭ የሚመጡትን ባክቴሪያዎች አደገኛ የምንላቸውን ባክቴሪያዎች ውስጥ ሆነው በጣም እንትናቸው ወይም ደግሞ ቶክሲሲቲያቸው ወይም ደግሞ የበሽታ የማምጣት አቅም የሌላቸው ዜሮ ሆነው ነገር ግን ከውጭ ሲመጣ በሽታ ለመከላከል የሚያገለግሉ ባክቴሪያዎች አሉ። እነዚህ ኖርማል ፍሎራ እንላቸዋለን። በጉሮሮ አካባቢ ይገኛሉ፣ በሆድ አካባቢ ይገኛሉ፣ እንደገና ደግሞ በሴቶች ብልት አካባቢ ደግሞ ይገኛሉ ማለት ነው። ሰው እነዚህ ፈንገስ እና ባክቴሪያ ብዙ ጊዜ በተለይ ደግሞ ባክቴሪያዎች ብዙ ጊዜ የባክቴሪያዎች መጠን በሚጨምርበት ጊዜ ይስቶቹ መጠናቸው ዝቅ ይላል ማለት ነው። ስለዚህ የሁለቱ ባላንስድ መሆን ለዚህ በሽታ እንዳይከሰት ያደርጋል ማለት ነው። ስለዚህ ብዙ ጊዜ የዚህ በሽታ መከሰት ዋና ምክንያቱ ምንድን ነው? ባክቴሪያ በጣም ሰፕረስ በሚሆንበት ጊዜ ወይም ደግሞ መጠኑ በሚያንስበት ጊዜ የተለያዩ ምክንያቶች ሊኖሩ ይችላሉ። ለዚህ ለባክቴሪያዎች ማነስ የምንወስዳቸው በኋላ ላይ ጠቅስላቸዋለሁ፣ እነዛ ሊኖሩ ይችላሉ። በነዛ ምክንያት በሚያንስበት ጊዜ ይስት ደግሞ በተቃራኒ ወይም ደግሞ የፈንገስ የምንለው ወይም ደግሞ ይሄ ካንዲዳ የምንለው ይስት ወይም ደግሞ ፈንገስ ምን ይሆናል ማለት ነው? ግሮዙ በጣም ከፍ ይልና በጣም ይጨምራል ማለት ነው። በዚህ ጊዜ ምን ይፈጠራል ማለት ነው? ይሄ ብልት መመረዝ የሚባለውን ያመጣል ማለት ነው።
ምልክቶቹ ምንድን ናቸው የሚለውን ነገር ስንመለከት ብዙ አይነት ምልክቶች ሊኖሩት ይችላሉ ግን ኮመንሊ ወይም ደግሞ በዋናነት የመጀመሪያው ምንድነው ብልት አካባቢ ማሳከክ ሊሆን ይችላል ውጫዊውን የብልት አካባቢ የማሳከክ ስሜት ሊኖር ይችላል እንደገና ደግሞ የማቃጠል ስሜት ሽንት ሲሸኑ ማቃጠል ወይም ደግሞ በግብረ ስጋ ግንኙነት ጊዜ የህመም ስሜት መሰማት አንዳንድ ጊዜ ደግሞ ሁሉም ላይ ባይሆንም የተወሰኑ ሴቶች ላይ ደግሞ ከብልት የሚወጣ ፈሳሽ መኖር ይሄ ፈሳሽ ምንድነው ከሌሎቹ ለየት የሚያደርገው ምንድነው ሽታ የሌለው እንዲሁም ደግሞ ቺዚ አይነት ከለር ያለው ወሽታ የሌለው ጎጂ ያልሆነ ማለት ነው ሽታ ቢኖር እናንተም ቢለው ሌሎች በሽታዎችን እናስባለን እነዚህ ኮመን የሆኑ ወይም ብልት ማሳከክ ብልት ማቃጠል ሽንት ሲሸኑ ማቃጠል ወይም ደግሞ በግንኙነት ጊዜ ህመም ስሜት መሰማት እንዲሁም ደግሞ ብዙም ባይሆንም ፈሳሽ መፍሰስ ወይም ደግሞ ፈሳሽ ከብልት ፈሳሽ መውጣት በዋነኝነት እነዚህ ምልክቶች ናቸው ማለት ነው። ስለዚህ አንዲት ሴት ቮልቮቫጂናል ካንዲዳሲስ ወይም ደግሞ የብልት መመረዝ ወይም ደግሞ በካንዲዳ በሚባለው የፈንገስ አይነት በዚህ በሽታ እንደተያዘች የምታቀበት እነዚህ ምልክቶች ሲኖሩ ነው ማለት ነው። ለፈንገስ ኢንፌክሽን የሚያጋልጡ ነገሮች ምንድነው? ተጋላጭ የሚያደርጉ ነገሮች ምንድናቸው ብለን ስንመለከት አንደኛ ቀደም እንዳልኳችሁ በዋነኝነት የባክቴሪያ መጠን ወይም ደግሞ በኖርማል ፍሎራ ወይም ደግሞ በብልት ጎጂ ያልሆኑ ባክቴሪያዎች ብንላቸው ይቀላል። ጎጂ ያልሆኑ ባክቴሪያዎች መጠናቸው በሚያንስበት ጊዜ እነዛ መጠን የሚያሳንስ ነገር ምንድነው? ዋናው ነገር ያንን ማወቅ ነው። ስለዚህ ባላንስድ ባልሆነ ወይም ደግሞ ባልተመጣጠነ ነው። ስለዚህ የባክቴሪያ መጠን በሚቀንስበት ጊዜ የይስት ግሮዝ በጣም ይጨምራል ወይም ደግሞ ብዜታቸው ይጨምርና ይሄን በሽታ ያመጣሉ ማለት ነው። ስለዚህ ባክቴሪያን የሚቀንሱ ወይም ደግሞ የሰውነት የመከላከል አቅማችንን የሚቀንሱ ነገሮች ለዚህ በሽታ ከፍተኛ አስተዋጽኦ ያደርጋሉ ማለት ነው። በዋነኝነት የሚጠቀሰው ሁላችንም እንግዲህ እንደማንኛውም ሰው ጉንፋን ሲይዘን መቀላል በሽታ ምንላቸው አንዳንድ ጊዜ ታይፎይድ ታይፈስ ብለን በተለምዶ የምንወስዳቸው መድኃኒቶች ይኖራሉ። ኮመንሊ ሁላችንም የምናውቀው መድኃኒት ይኖራል። ከልጅ እስከ አዋቂ ድረስ የምናውቃቸው መድኃኒቶች አሉ። አሞክሳሲሊን ምንላቸው እንደገና ደግሞ አዚትሮማይሲን ኦግመንቲን ብዙ ሰዎች የሚያውቋቸው ሲፕሮፍሎክሳሲሊን የሚባለው መድኃኒት እነዚህ ብዙ ጊዜ አንድ ሰው ኢንፌክሽን የሆነ ነገር ትንሽ ህመም ሲሰማው ዝም ብሎ ሄዶ ከፋርማሲ ማንኛውም ሰው ሲፕሮስተን ሲያሞክሳሲሊን ስጠን ብሎ የሚገዛቸው መድኃኒቶች ምን ያደርጋሉ ማለት ነው? እነዚህ የጸረ ባክቴሪያ መድኃኒቶች ናቸው ወይም አንቲባዮቲክስ እንላቸዋለን። እነዚህ አንቲባዮቲክስ ምንድነው የሚያደርጉት? ኖርማል ፍሎራ ያላቸው ወይም ደግሞ በተፈጥሮ የሚገኙ እነዚህ ባክቴሪያዎች ወይም ደግሞ ጎጂ ያልሆኑ ባክቴሪያዎችን ይቀንሳሉ ማለት ነው። ስለዚህ ፎሬን ባክቴሪያ በሚኖርበት ጊዜ ያንን የነዛን ምን ያደርጋሉ ማለት ነው? ይገሏቸዋል። ከዛ በኋላ ይሄ አንቲባዮቲክስ ምን ያደርጋል ማለት ነው? እነዚህ ኖርማል ፍሎራ የምንላቸው ባክቴሪያዎችን ወይም ደግሞ ጎጂ ያልሆኑ ባክቴሪያዎችን በዛ አካባቢ የሚገኙ ባክቴሪያዎችን ይቀንሳሉ ማለት ነው። ስለዚህ ይሄ በሚቀንስበት ጊዜ የይስት ደግሞ መራባት ይጀምራሉ ማለት ነው። ስለዚህ በሚራቡበት ጊዜ ከዛ ጋር ባላንስድ ስለማይሆን ይሄ በሽታውን ያመጣል ማለት ነው። ስለዚህ አንዱ ተጋላጭ የሚያደርጉ ነገሮች በሐኪም የማይታዘዙ ኢንፌክሽን ሳይኖረን ዝም ብለን የምንወስዳቸው መድኃኒት ራሱ ለዚህ በሽታ ያጋለጠናል ማለት ነው። አንቲባዮቲክስ የሚወስዱ ሴቶች ብዙ ጊዜ በየስት ኢንፌክሽን ይጠቃሉ ማለት ነው። ኖርማል ኢንፌክሽን በማይኖርበት ጊዜ የሚወስዱት አንቲባዮቲክስ ማለት ነው። ሌላኛው ደግሞ ሰውነታችን የመከላከል አቅም ወይም ደግሞ በሽታን የመከላከል አቅም በሚዳከምበት ጊዜ በእነዚህ ብዙ ነገሮች ሊሆን ይችላሉ። በዋነኝነት የምናነሳው የኤችአይቪ ኢንፌክሽን ወይም ደግሞ የኤችአይቪ በሽታ ነው የምናነሳው። የሲዲ4 መጠናችን ወይም ደግሞ በሽታ የመከላከል አቅማችንን በመቀነስ ተለያዩ ቀላል ለምንላቸው ይህን ይስትን ጨምሮ ተለያዩ ኢንፌክሽኖች ተጋላጭ አድርገናል ማለት ነው። ሌላኛው ደግሞ የስኳር በሽታ ነው። የስኳር በሽታም የኢሚኖሰፕሬሽን ወይም ደግሞ በሽታ የመከላከል አቅማችንን ይቀንሳል። በደማችን ውስጥ ኮንትሮልድ ያልሆነ ወይም ደግሞ በቁጥጥር ስር ያልሆነን የስኳር መጠን በሚኖርበት ጊዜ ይሄ ደግሞ ለሌሎች ለባክቴሪያዎች ሊሆን ይችላል፣ ለይስቶች ሊሆን ይችላል፣ ራሳቸውን ለማራባት ወይም ደግሞ ራሳቸውን ለማብዛት ፈርታይል የሆነ ኢንቫይሮንመንት ይፈጥርላቸዋል። በዛ ጊዜ ኮንትሮልድ ያልሆነ ስኳር በሽታ ካለ ወይም ደግሞ ቁጥጥር ውስጥ ያልሆነ ስኳር በሽታ ካለ ይህም አንድ ምክንያት ሊሆን ይችላል ማለት ነው። ሌላኛው ደግሞ በካንሰር ታማሚዎች ብዙ ጊዜ በሽታ የመከላከል አቅማቸው ኬሞቴራፒ በሚወስዱበት ጊዜ ይቀንሳል ማለት ነው። ጭንቀትን ማንሳት እንችላለን። እንዲሁም ደግሞ ብዙ ጊዜ ኦራል ኮንትራሴፕቲቭ ወይም ደግሞ የወሊድ መቆጣጠሪያ የኤስትሮጅን መጠን በሚጨምርበት ጊዜ የይስት ወይም ደግሞ የዚህ የካንዲዳ ኢንፌክሽን ተጋላጭ ሊያደርገን ይችላል ማለት ነው። እርግዝና ካለ እንደገና ደግሞ ኦራል ኮንትራሴፕቲቭ የምንወስድ ከሆነ ኤስትሮጅንን የምንወስድ ከሆነ ሆርሞናል ቴራፒዎችን የምንወስድ ከሆነ ለዚህ ተጋላጭ ያደርገናል ማለት ነው። ስለዚህ ሴቶች በዚህ ኮንትራሴፕቲቭ የሚጠቀሙ ሴቶች በአብዛኛው ለዚህ ተጋላጭ ይሆናሉ ማለት ነው። ከባድ የሆነ የሴቶች የብልት ኢንፌክሽን ወይም ደግሞ የብልት መመረዝ ከባድ መሆናቸውን የሚያሳዩ ወይም ደግሞ ከባድ ዳንጀር ናቸው ወይም ደግሞ የህክምና ክትትል የምርም ያስፈልጋቸዋል የምንላቸው
ምን ምን ሲሆኑ ነው ብለን ስናይ በአመት ውስጥ አራት ጊዜና ከዛ በላይ የብለት መመረዝ በሽታ ካጋጠማት አንዲት ሴት ስለዚህ ከባድ ነው እንላለን። ይሄ ደግሞ ሌላ በሽታም ሊያስተረጥር ስለሚችል ሌሎች ሌሎች ነገሮች ተጓዳኞች ካሉ፣ ሁለተኛው ደግሞ እርግዝና ካለ ነው። ስለዚህ እርግዝና በራሱ አንድ ሴት የበሽታ መከላከል አቅሟ እንዲሁም ሌሎች ሌሎች ነገሮቿ ስለሚዳከም ይሄን ደግሞ ቶሎ ማከም ስላለብን ይሄም አንዱ ይሆናል ማለት ነው። በህክምና ያልተስተካከለ የስኳር መጠን ካለ ቀድም እንዳልኳችሁ ብዙ ጊዜ ምንድነው የሚፈጠረው? ይስቶች በጣም እንዲራቡ ወይም ደግሞ ካንዲዳ የሚባለው ይሄ ፈንገስ እንዲራባና ከዛ በኋላ ለዚህ ኢንፌክሽን ተጋላጭ ስለሚያደርግ በህመም ወይም ደግሞ በህክምና ምክንያት ሰውነት የመከላከል አቅማችን የሚዳከም ከሆነ አንዱም ከፍተኛ ደረጃ ደርሷል ከሚያስብሉት ነገሮች ስለሆኑ ህክምና ስንል ኬሞቴራፒ ልንወስድ እንችላለን። ለካንሰር የሚሰጡ ኬሞቴራፒዎችን የሚወስዱ ከሆነ እሱ በራሱ ኬሞቴራፒ ወይም ደግሞ ስቴሮይድ በሚወስዱበት ጊዜ የበሽታ የመከላከል አቅማችንን የሚያዳክም ስለሆነ ማለት ነው። ህመም ስንል ደግሞ ካንሰር ልናይ እንችላለን። ለኤችአይቪ እንደ ስኳር በሽታ ልንል እንችላለን። ስለዚህ እነዚህ ነገሮች ናቸው ማለት ነው። እንዴት መከላከል ይቻላል? መጀመሪያ ላይ እንደነገርኳችሁ መከላከያ መንገዱ ምንድን ነው? የሚያጋልጡ ነገሮችን ማወቅ ነው። ስለዚህ የሚያጋልጡ ነገሮች ምንድን ናቸው ብለን ቅድም ስናነሳ ያለ አግባብ አንቲባዮቲክስ ወይም ደግሞ የጸረ ባክቴሪያ መድኃኒቶችን መጠቀም ነው። ስለዚህ ያንን አለመጠቀም፣ ጭንቀት አለማብዛት፣ እንዲሁም ደግሞ በህክምና ያልተስተካከለ የግሉኮስ መጠን ወይም ደግሞ የስኳር መጠን በደማችን ውስጥ ካለ የስኳር ታማሚዎችን ይመለከታል። ይሄ ካለ መከላከል ነው ወይም ደግሞ ህክምና ቦታ መሄድ ነው ማለት ነው። ህክምናዎቹ ምንድን ናቸው የሚለውን ነገሮች ደግሞ ስንመለከት ወይ የመጨረሻው ክፍል ነው። ህክምና አለ ወይ? አዎ ህክምና አለ። በእርግጠኝነት እንዳልኳችሁ ያን ያህል ከባድም አይደለም። ከባድ የሚያስብሉትን ነገሮች ግን ነግሬያቸዋለሁ። ከባድ ደረጃ ላይ ሳይደርስ በቀላሉ መከላከል የምንችለው በሽታ ነው። ህክምና አለ ወይ ብለን ስንል መጀመሪያ ምንድነው ሐኪም ቤት በመሄድ ነው። ሐኪም ቤት ስንሄድ ሐኪሙ ከማህፀን ውስጥ ሳምፕል ይወስዳል። ከዛ በኋላ ያንን ሳምፕል ከወሰደ በኋላ ያይና የምርም ፈንገስ ነው አይደለም፣ ይስት ነው አይደለም የሚለውን ካንዲዳ ነው አይደለም የሚለውን ከታየ በኋላ ከተረጋገጠ በኋላ ቀላል ከሆነ በቫጂናል ክሬም የሚባል አለ ወይም ደግሞ ቫጂናል ታብሌት የሚባል አለ። በብልት አካባቢ ላይ የሚቀባ ክሬም አለ። ስለዚህ ይህንን ይስት እንዲጠፋ ያደርገዋል። ወይም ደግሞ ታብሌት አለ። አንዳንድ ጊዜ ደግሞ በጣም የበረታ ከሆነ ለምሳሌ ከፍተኛ የምንላቸው ቅድም ያልኳችሁ ላይ ካሉ እርግዝና ላይ ካለች አንዲት ሴት በአመት አራት ጊዜ እና ከዛ በላይ የተከሰተ ከሆነ አንቲፈንጋል ኤጀንት የምንላቸው አሉ፣ ወይም ደግሞ የጸረ ፈንገስ መድኃኒቶች አሉ። ቅድም አንቲባዮቲክስ እንዳልኳችሁ አሉ። ከዛ ውስጥ በዋነኝነት የምንጠቀሙ ፍልኮናዞል የሚባል መድኃኒት አለ። ይህ ፍልኮናዞል በሐኪም ትእዛዝ የሚታዘዝ ከዛም በኋላ ለአንድ ቀን ብቻ አንድ ታብሌት አንድ ፍሬ በመውሰድ ከዛ በኋላ ያንን ይባላል ማለት ነው። ስለዚህ ህክምና አለው ያንን ነገር ተከታታይ እንዳይሄድና ወይም ደግሞ እንዳይደጋግምና ከባድ ወይም ደግሞ ከፍተኛ ደረጃ ላይ ሳይደርስ ያንን መከላከል የሚቻልበት መንገድ ነው ማለት ነው። ስለዚህ በአጠቃላይ የመጀመሪያው ነገር ምንድን ነው? ከሁሉም በላይ ምልክቶችን ማወቅ ነው፣ ስለ በሽታው ምንነት ማወቅ ነው። ስለዚህ ስናውቅ ነው መከላከል የምንችለው፣ ስናውቅ ነው መግታት የምንችለው፣ ስናውቅ ነው የበሽታውን ደረጃና ሁኔታ ስናውቅ ነው ራሳችንን መከላከል የምንችለው ማለት ነው። ስለዚህ ይህን ይመስላል ስለ ቡልቦ ቫጂናል ካንዲዳሲስ የነበረን ቆይታ። ጥያቄ ካላችሁ በኮመንት ቦክስ ላይ አስቀምጡልን፣ ወይም ደግሞ በቴሌግራም ቻናላችን ላይ በመግባት ጥያቄዎቻችሁ መላክ ትችላላችሁ። በነፃ ልናማክራችሁ ዝግጁ ነን። እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ ደግሞ ላይክ፣ ሰብስክራይብ እንዲሁም ሼር ከወደዳችሁት ማለት ነው ለሌሎችም እንድታጋሩ፣ የጤና መረጃ ነው እና ሌሎችም እንድታጋሩ ጋብዛችኋለሁ። እስከ ፕሮግራሙ ፍጻሜ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሚቀጥለው ሳምንት ደግሞ የተለያዩ ርዕሰ ጉዳዮችን ይዘን እንመጣለን። እስከ ሳምንት መልካም የጤንነት ሳምንት ይሆንላችሁ። ጤናችንን የምንጠብቅበት ከተለያዩ ሐሰተኛ መረጃዎች ራሳችንን የምንጠብቅበትና ሁልጊዜም አላርም ሆነን በሐኪም የሚሰጡንን መረጃዎች የምንቀበልበት ሳምንት ይሆንልን። መልካም ሳምንት ይሆንላችሁ።